عند نجار عدر قالوا بلاتشو جناسات تجمرو تناجر علاتشو سيطان كافا شو يك أنبال دورو ترين دم تلكم هلو سيطانم يتغوار حسابا شو ست ناجرو كافا شو يلك أما كفيتا شو يك أدما هلو نجار شو نيات أمما يبلا شبا شو البتال زم بلاتشو وده تغوار جبو عطاورو لسه هلو تناجرو أما بيتاچن بهوتا يهونو نجار هلو بلبا سلم متانور سلم مات الناجر عيتو على من الناجر جن مدنك سمتوا بمستر مات أبك يمي بيتها ناس جرامي بحر وانا بحر بسم أب وولد ومنفس قدوس أحدو أملاك آمين بوچم بحقر استيان لاتشو የተወደዳችሁ የእግዚአብሔር ቤተሰቦች የወለላይቱ መቤት የድንግል ማርያም ያስራቴ ቃል ኪዳን ልጆች የቅዱሳን መላእክት የጻርቃን የሰማይታት ወዳጆች በእያላችሁበት የክርስቶስ ሰላም ይድረሳችሁ የእግዚአብሔር ልጆች ዛሬ የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርትናቱን የመቤታችንን ጸሎትና ምልጃ ተስፋ አድርገን ሐሳባችን የማይሳካው ለሰዎችና ለሰይጣን እየተናገርን ነው በሚል ርዕስ እንማማራለን የቅዱሳን አምላክ ሉል እግዚአብሔር ምስጢሩን ይግለጽልን የወለላይቱ መቤት ልጆች ብዙዎቻችን ጥሩ መልካም ነገር እናቀዳለን ያ ያሰብነው ሐሳብ ያቀርነው ቅድ እንኳን ወደ ተግባር ሊቀየር ገና ከጅምሩ በሐሳብ ይያለ ያለ ተግባር ይቀራል አንዳንዶቻችን ሐሳባችንን ወደ እቅድ ቀይረን ወደ ተግባር ሳይቀየር በተለያየ ምክንያት ይቀራል ሌሎቻችን ሐሳባችንን ወደ እቅድ ቀይረን መስመር አስይዘን ወደ ተግባር ልንገባ እየተንደረደርን በማናውቀው ምክንያት ሳይተገበር ይቀራል ልብ በሉ በአንድ ጊዜ የሚበላሽብን ብዙዎቻችን ሐሳባችን እቅዳችን ተግባራችን ነው የሌሎቻችን ደግሞ ገና ከጥንሰሱ سنናስብ ሐሳባችን ወደ እቅድ ወደ ተግባር ሳይቀየር ይቀራል በዚህም ተበሳጭተን እጅጉን ተማረን ለምንድን ነው ሁሉ ጊዜ ያሰብኩት ያቀድኩት ወደ ተግባር የገባውበት ነገር የሚበላሽው ብለን ራሳችንንም ሰውንም እንጠይቃለን በእግዚአብሔር ላይ እናማራለን የዚህ ሁሉ ማለትም ሐሳባችን እቅዳችን ተግባራችን በቀላሉ የሚበላሽው ለሰውና ለሰይጣን እየተናገርን ነው አንድ ሰው አይደለም ተግባሩን ገና ከጅምሩ ሊፈጽም ሊያደርግ ያሰበው የድርጊቱን ሐሳብ ለሰዎች በተለይ ለጓደኞቹ እንደበጎ አድርጎ ከተናገረ ሰይጣን በቀላሉ ያበላሽበታል ለሰው የተናገርነውን ሁሉ ሰይጣን ይሰማል ሐሳባችሁን እቅዳችሁን ተግባራችሁን ለሰው ተናገራችሁ ማለት ሰይጣን ሳይጠይቃችሁ ለሰይጣን ተናገራችሁ ማለት ነው ሐሳብ ወደ እቅድ ይቀየራል እቅድ ደግሞ ወደ ተግባር ይቀየራል የሚገርመው ሰው ሐሳቡን ከተናገረ እቅዱን ተግባሩን ስለተናገረ ከሐሳብ ጅምሩ ነገሩ ይበላሽበታል ዝም ብላችሁ ወደ ተግባር ግቡ አታውሩ ለሰው ሁሉ አትናገሩ አንዳንዱ ሊተገብሩ ያሰበውን የተግባር ሐሳቡን ለሰው ይናገራል ሰይጣን ያበላሽበታል አንዳንድ ጅሎች ይሁኑ የዋሆች አንድ ነገር ጀምራለው ይበላሽብኛል ይላሉ ከመጀመራችሁ በፊት ታወሩና መረጃ ለሰይጣን ተሰጡና ሳትተገብሩ ከጅምሩ ይበላሽባችኋል ለሰዎች ሳታውሩ በልባችሁ ይዛችሁ ስሩ አታውሩ እስኪ ነገሮችን ሁሉ አለማውራትና በልብ መያዝ ከመቤታችን ተማሩ ቅዱሳን ሐዋርያት ያዩትን ከጌታ የሰሙትን በመንፈስ ቅዱስ የተገለጸላቸውን ግድ ስለሆነ በወንጌል ተናግረዋል ስለዚህ የምንናገረው አለ የምንሰውረው የማንናገረው አለ ወደ መቤታችን ስንመጣ ደግሞ መቤታችን አይታ ሰምታ ከመናገር በልቦና ማኖር መርጣለች እመቤታችን በህይወቷ የሆነውን ነገር ሁሉ
በልባ ስለምታኖር ስለማትናገር አይሁድ ተወዳጅ ልጅዋን ሎቱ ሰባት የዮሴፍ ልጅ እስከማለት ደርሰዋል። በዚህ በዝምታ ባህሪዋ ለቅዱሳን አብነት ሆናለች። አይቷ ለመናገር ግን መደነቅ ሰምቶ በሚስጥር መጠበቅ የእመቤታችን አስገራሚ ባህሪዋ ነበር። ይህንንም ባህሪዋን ቅዱስ ሉቃስ በሉቃስ ወንጌል በምዕራፍ 2 ቁጥር 51 ላይ እናቱም ይህንን ነገር ሁሉ በልቧ ተጠብቀው ነበር በማለት ጽፎልናል። ስለዚህ እመቤታችን የሚስጥር ሙዳይ ናት። እኛም እንደሷ ነገሮችን ከመናገር በሚስጥር መያዝን መልመድ አለብን። ሐሳባችን ወደ ተግባር እስኪቀየር ድረስ በልባችን መጠበቅ ይገባናል። ቅዱስ ገብርኤል አምላክን ተወልጃለሽ ብሎ ሲነግራት ለማንም አልተናገረችም። እንኳን ለሰው አብሯት ለአመታት ለኖረው ለጠባቂዋ ለአረጋዊ ለቅዱስ ዮሴፍ አልተናገረችም። ዝም ነው ያለችው። ሆዷ እየገፋ መጽነሷም እየታወቀ ሲመጣ አረጋዊ ዮሴፍ ሲጠይቃት ግድ ሆኖባት በቅዱስ ገብርኤል ብስራት ጌታን እንደጸነሰች ተናገረች። ምስጢራችንን፣ ሐሳባችንን፣ እቅዳችንን፣ ተግባራችንን የምንናገረው እንደመቤታችን ግድ ሲሆንብን ብቻ ነው። ወዳጆቼ እንደመቤታችን ግድ ሲሆንባችሁ ብቻ ተናገሩ። ዝም ብላችሁ ለማንም አታወሩ። አንድ ነገር አድርጋለሁ ብላችሁ ገና ሳትጀምሩ ትናገራላችሁ። ሰይጣን ከአፋችሁ ይቀልባል። ዶሮ ጥሬ እንደምትለቅም ሁሉ ሰይጣንም የተግባር ሐሳባችሁን ስትናገሩ ከአፋችሁ እየለቀመ ከፊታችሁ እየቀደመ ሁሉ ነገራችሁን እያጠመመ ያበላሽባችኋል። ሐሳብ አይወራም፣ እቅድ አይነገርም። ግድ ከሆነ ተግባር ላይ ስታውሉት አውሩ፣ ተናገሩ። ለምሳሌ እጮኛ ስትይዙ ለጓደኛችሁ ለቅርብ ሰዎች በውል ያልታወቀውን መሰረት ያልያዘውን እጮኝነት እኔ እኮ እከሌ የሚባል እከሌት የምትባል እጮኛ ይዣሉ አትበሉ፣ ዝም በሉ። እጮኝነታችሁ ወደ ትዳር ሊቀየር መስመር ይዞ ልትጋቡ ስትወስኑ እኔ ላገባ ነው እያላችሁ ነጋሪት አትጎስሙ፣ ዝም በሉ። ባይሆን የሰርጋችሁን ፕሮግራም ካስተካከላችሁ በኋላ ሁሉን ነገር ከጨረሳችሁ በኋላ ተናገሩ፣ ሰውም ጥሩ። ወደ ትዳር ያልተቀየረ እጮኛቸውን ለገዛ ጓደኛቸው ተናግረው በገዛ ጓደኛቸው እጮኛቸውን የተቀሙ አሉ። መስመር እስኪይዝ ዝም በሉ። ተምራችሁ ተመርቃችሁ ስራ ሊይዝ ነው አትበሉ። ስራ ከያዛችሁ በኋላ ተናገሩ። ዲግሪ ይዛችሁ ማስተርሴን ዘንድሮ ልማር ነው ብላችሁ ሐሳባችሁን አትናገሩ። ማስተርሳችሁን ሳትማሩ የመማር ሐሳባችሁን ከተናገራችሁ መቼም አትማሩ፣ ብትማሩም ታቋርጣላችሁ። ማስተርሳችሁን ከተማራችሁ በኋላ ተናገሩ። ገዳም ለጸበል፣ ለሱባኤ፣ ለጸሎት ሳትሄዱ ቀድማችሁ እዚህ ገዳም ሊሄድ ነው አትበሉ፣ ዝም ብላችሁ ሄዱ። ነገ እዚህ ቤተ ክርስቲያን ላስቀድስ፣ ልቆርብ፣ ልጠመቅ፣ ልጸልይ ልሄድ ነው አትበሉ፣ ዝም ብላችሁ ለማንም ሳታወሩ ሂዱ። ሰሞኑን ወይም ነገ ወደ ገዳም እሄዳለሁ፣ እዚህ ቤተ ክርስቲያን ጸበል ለመጠመቅ እሄዳለሁ ብላችሁ ሐሳባችሁን ከተናገራችሁ ሰይጣን ሴቶችን ያለ ጊዜ በሆነ የወር አበባ ፈቱን ያስቀራችኋል፣ ወንዶቹን ደግሞ በህልመ ሌሊት መጥቶ ያሰናክላችኋል። ሐሳባችሁን፣ እቅዳችሁን፣ ተግባራችሁን ከፍጻሜ ሳታደርሱ ቀድማችሁ ከተናገራችሁ ሁለት አይነት ፈተና አለባችሁ። አንደኛው ሰይጣን ነው። ሁለተኛው የራሳችሁ የሆኑ ምቀኞች ሰዎች ናቸው። ስለዚህ ሐሳቡን እቅዱን ከፍጻሜ ያላደረሰ ተግባሩን ቀድሞ የሚያወራ ሰው በሰይጣንም በክፉ ምቀኛ ሰውም ይፈተናል። ሁሉ ነገሩ በቀላሉ ይበላሻል። እስኪ ዝም በሉና ሐሳባችሁን፣ እቅዳችሁን፣ ተግባራችሁን ሰርታችሁ ከፍጻሜ ያደርሳችሁ ተናገሩ። ዝም ብላችሁ አትናገሩ። ሐሳባችሁን፣ እቅዳችሁን፣ ተግባራችሁን ለሰው ተናገራችሁ ማለት ራሳችሁ ላይ ራሳችሁ ጠላት ሆናችሁ እንቅፋት ሆናችሁ ማለት ነው። የሚገርማችሁ ሰይጣን የልባችሁን የሚስጥር ሐሳብ አያውቅም። የሚያውቀው የሚሰማው ስትናገሩ ስታወሩ ነው። ተናገራችሁ ማለት ከሰይጣንና ከምቀኞቻችሁ ጋር ግልጽ ጦርነት ከፈታችሁ ማለት ነው። ስለዚህ አትናገሩ፣ አታውሩ። የጌታችንን የገዳመ ቆሮንጦስ ሱባኤ ለማደናቀፍ ሶስት ፈተና ያቀረበው ሰይጣን የእኛን ሐሳብ እቅድና ተግባር አይፈትንም፣ አያደናቅፍም ማለት ሞኝነት ነው።
ቅዱስ ዮሐንስ በራዩ በመራፍ 12 ቁጥር 9 ላይ ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን በማለት ሰይጣን በዓለም ያሉትን ሰዎች እንዴት እንደሚያስተታቸው እንዴት ዓላማቸውን እንደሚያጨናግፍባቸው በግልጽ ነግሮናል። አንዳንዶች ገዳም ሄደው ሱባኤ ገብተው በፍኝ ጥሬና በኩባያ በሶ ስለህይወታቸው በህልማቸው ይነገራቸዋል። የተነገራቸውን ነገር እስኪፈጸምላቸው መታገስ አቅቷቸው ከሱባኤ እንደወጡ ህልማቸውን ያዩት ራእይ ለሰዎች ይናገራሉ። ህልማችሁን ራእያችሁን ተናገራችሁ ማለት አይፈጸምም። ቢፈጸም እንኳን በብዙ ፈተናና መከራ ነው። ህልማችሁ ራያችሁን ተናገራችሁ ማለት በነፋስ ፊት እንዳለ አቧራ ቆጠሩት። ዝም አይነቅዝም አይደለም የሚባለው፣ እስኪፈጸም ዝም በሉ። አንዳንድ አገልጋዮች መንፈሳዊ መጽሐፍ ሊጽፉ ይዘጋጁና ሳይጀምሩ ይናገራሉ፣ በዚህም ሳይጽፉ ይቀራሉ። አንዳንድ ዘማሪያን መዝሙር ላወጣ ነው ብለው ቀድሞ ይናገራሉ፣ እንኳን መዝሙር ሊያወጡ በአግባቡ ሳይዘምሩ ይቀራሉ። አንዳንዶች ውጭ ሀገር ለመኖር ይሁን ለመማር ፕሮሰስ ይጀምሩና ገና ከጅምሩ ላገኙት ሰው ለወዳጃቸው ይናገራሉ፣ እንኳን ውጭ ሀገር ሊሄዱ እዚሁ ጭጭ ብሎ ይኖራሉ። በጣም የሚገርመኝ ዲቪ ደርሷቸው መሄዳቸውን ሳያረጋግጡ ምኑንም ሳይጨብጡ አሜሪካ ሊሄድ ነው ብለው ላገኙት ላወቁት ሰው ሁሉ ይናገሩና ሳይሄዱ ይቀራሉ። አንዳንዱማ ቤቱን ሽጦ ጥሩ ስራውን ትቶ ደግሶ የሽኝት አብልቶ መሄድ ነው ብሎ እንቢልታ ስነፍቶ እዚሁ ተጎልቶ ይቀራል። ብዙዎች አንድ ነገር ጀምረው ከፍጻሜ አልደርስ ሲላቸው እያማረሩ ለምንድን ነው እግዚአብሔር የማያስተካክልልኝ እያሉ ይሰናክላሉ። በመጀመሪያ እግዚአብሔርን በጸሎት ጠይቀን በጸሎት አማክረን አልጀመርን። ሲበላሽ ብቻ እግዚአብሔር ለእሮሮ ትዝ ይለናል። ታዲያ ያሰባችሁት ያቀዳችሁት ልትተገብሩት የፈለጋችሁት ነገር ለማን እንንገር ካላችሁ፣ አንደኛ ከፍጻሜ እንዲደርስላችሁ በጸሎት ለእግዚአብሔር ንገሩ። ሁለተኛ ከፍጻሜ እንዲደርስላችሁ ለእመቤታችን ለቅዱሳን መላእክትና ለቅዱሳን እናት አባቶቻችን በጸሎት ንገሩ። ያኔ ይፈጸማል፣ ከፍጻሜ ይደርሳል። ሶስተኛ ሊረዳችሁና ሊረዳችሁ ለሚችለው ለቤተሰባችሁ ንገሩ። አራተኛ በገዳም በጸሎት ለተወሰኑት አባቶች በጣም ለምታምኑት ለንስሐ አባታችሁ በጸሎት እንዲያግዛችሁ ንገሩ። ከዚህ ውጪ ለጓደኛ፣ ለመንገደኛ፣ ለቅርብ፣ ለሩቅ ሰው አትናገሩ። ወዳጆቼ ሐሳባችን በቀላሉ የማይሳካው ወደ ተግባር የማይቀየረው አስቀድመን ለሰይጣንና ለምቀኞች ሰዎች እየተናገርን ስለሆነ ስለዚህ ዝም በሉ። በረከታቸው ይደርብንና ሐምሌ 22 ቀን ያረፉት ታላቁ የቤተ ክርስቲያን አባት የዝዋይ ገዳም መብራት የሆኑት አባታችን አቡነ ጎርጎርዮስ ካል ዝም ብለ ስራህን ስራ በሚል ታላቅ አባባላቸው ይታወቃሉ። ስለዚህ ዝም ብላችሁ ስራችሁን ስሩ፣ ሐሳባችሁን ወደ ተግባር ቀይሩ፣ ዝም ብላችሁ አታውሩ። በሐዋርያት ሥራ በምዕራፍ 21 ቁጥር 14 ላይ የጌታ ፈቃድ ይሁን ብለን ዝም አልን ተብሎ ነው የተጻፈው። ስለዚህ ሐሳባችሁ፣ እቅዳችሁ፣ ተግባራችሁ ከፍጻሜ እስኪደርስ ድረስ የጌታ ፈቃድ ይሁን ብላችሁ ዝም በሉ። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕሪ ቅዱስ መድኅነ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን የወለደች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ምስጋና ይድረሳት። አሜን።